የማስታወቂያ ዘርፍ ለሀገሪቱ ዓመታዊ ጥቅል ገቢ የሚያበረክተው ድርሻ እየጨመረ ቢመጣም ባለው የማደግ አቅም ልክ እንዳይጎለበት ግን በማህበር አለመደራጀቱ እንቅፋት ሆኖበታል ተባለ። ይህ የተባለው የኢትዮጵያ ብሮድካስት ባለስልጣን ከማስታወቂያ ባለሙያዎች ጋር ባካሄደው የምክክር መድረክ ላይ ሲሆን፣ ዘርፉ ያለውን አቅም በአግባቡ መጠቀም እንዲችል በህብረት መቆም ዋና አማራጭ መሆኑ ተነግሯል። መድረኩን የተከታተለው አቤል አበበ ተከታዩን ዝርዝር ዘገባ ይዞ ተመልሷል። በኢትዮጵያ ከ1906 ዓመተ ምህረት ጀምሮ የሚመዘዝ ታሪክ እንዳለው የሚነገርለት የማስታወቂያ ስራ ከመቶ ዓመት የዘለለ እድሜ ቢያስቆጥርም በእድሜው ልክ እንዳይገዝፍ ግን እንቅፋቶች የበረከቱበት እንደነበር ሙያተኞቹ ይናገራሉ። ሁሉም እንደ ግል ተቋም በተናጠል የየራሱን አካሄድ ብቻ መከተሉ ደግሞ ዘርፉን አንድ ተጠሪ የሌለው አድርጎት እንደዘለቀና በዚህም የተነሳ ባለሙያዎቹ ለብዙ ችግሮች ሲጋለጡ መኖራቸውን ያነሳሉ። ማህበር አለመደራጀቱ ጥያቄዎቹ በተናጠል እንዲቀርቡ፣ ጥያቄዎቹ ጉልበት እንዳይኖራቸው፣ ጥያቄዎቹ የግለሰብ ጥያቄ ተደርገው እንዲታዩ የመሳሰሉትን ነገሮች አሳጥቷል። እንደገና ደግሞ ልክ ቅድምም በስብሰባ ላይ ሲነገር እንደነበረው እንደ አንድ ኢንዱስትሪ እንዳይታይ ለሀገሪቱ የሚያደርገውን ትልቅ አስተዋጽኦ በጣም ብዙ ሚሊዮን ብሮች ይንቀሳቀሳሉ። እዚህ ዘርፍ ላይ ሚዲያውን ደግፎ ያቆመው የማስታወቂያው ዘርፍ ነው። ነገር ግን እነዚህ ሁሉ እንደ ቀላል እንዲታዩ አድርጓል። ብዙ ለመደራጀት ተሞክሯል፣ በተለያዩ ምክንያቶች ሳይሳካ ቀርቷል። ያ ባለመሆኑ ግን ብዙ ያጣነው ነገር አለ። አባሎቻችን፣ የዘርፉ ባለሙያዎች በብዛት እየተጎዱ ነው እና ይሄ በሁለት አይነት መንገድ ልታዩ ትችላለህ። አንደኛ ሙያው እንዳያድግ አንቆ ይዘዋል በውስጥ በኩል ማለት። በውጭ በኩል ካየኸው ደግሞ የተለያዩ ውጫዊ ተቋማት፣ በተለይ ደግሞ የመንግስት ተቋማት ስለ ዘርፉ ያላቸው ግንዛቤ በጣም ዝቅተኛና እንደ ጥገኛ ዘርፍ አድርገው ያዩት ስለነበረ ሙሉ አክብሮትና ሙሉ ድጋፍ ይሰጡት አልነበረም እና ይሄ በዘርፍ ላይ ከፍተኛ ችግር ፈጥሮ ነበር። ማስታወቂያ ነጋሪዎች አንድ የሚያደርጋቸውና የሚሟገትላቸው ህብረት ባለመመስረታቸው በተለያዩ ማስታወቂያ ነክ ጉዳዮች ላይ አማራጭ የመፍትሄ ሀሳብ እንዳያቀርቡ ሆነዋል ያሉት የገበያ ጥናት ባለሙያው አቶ መቅደላ መኩሪያ፣ ለዚህም የአልኮል መጠጥ ማስታወቂያ ክልከላ ጉዳይን በምሳሌነት ያነሳሉ። በብዙ የማስታወቂያ ነጋሪ ድርጅቶችም በተቋማትም ደረጃ እንደ ችግር ያመጣው በሚዲያውም ላይ ትልቅ ተጽዕኖ ያመጣው የቢራ ላይ ያሉ የማስታወቂያ እገዳዎች ነው። እነኚህ አይነት እገዳዎች የተሻሉ መፍትሄ አማራጭ መንገዶች ሊመጡላቸው ይችሉ ነበረ። በሚዲያዎች ደረጃ የተወሰኑት እስከ መዘጋት እንዲያደርሳቸውም አድርጓል። እነኚህ የመፍትሄ አማራጮች በተሻለ መልኩ እንዳይመጣ ያደረገው ግን የተደራጀ ድምፅ አለመኖሩ። ይህ አገራዊ የማስታወቂያ ባለሙያዎች ማህበራትን የመመስረት ሂደት ወጥ መለኪያ ያለውና ማህበረሰባዊ ስነ ምግባርን የጠበቀ የማስታወቂያ አሰራር እንዲኖር እንዲሁም አላስፈላጊ የብሮድካስት ባለስልጣን ጣልቃ ገብነትን ለመቀነስ ያግዛል የተባለ ሲሆን የብሮድካስት ባለስልጣንና መንግስትም በዚህ መልኩ ቢያግዙም ብለዋል ባለሙያዎቹ። የእናንተ ሚዲያ ሌላው ሚዲያ፣ ምክንያቱም የሚመጣለትን ማስታወቂያ የራሱ የሆነ ሬጉሌሽን አለው፣ በዛ ልክ ያስተላልፋል። እኛ ግን ከዛ ከፍ ያለ ነገር ነው የምንፈልገው። በማህበር ስንደራጅ ለምሳሌ መንግስት እኛ የምንጠቀምበትን የምንገለገልበት እቃ፣ አሁን ብዙ ታክስ ከሚጣልበት እቃ አንዱ እሱ ነው። ጥራት የለውም፣ የማስታወቂያው ደረጃ አላደገም ምናምን ይባላል። ግን ደግሞ እቃዎች የሉንም፣ ባሮጌ እቃ፣ በጣም እንትን በሆነ እቃ። እቃው በጣም ርካሽ ነው ስትገዛ ውጭ ሀገር፣ እዚህ ጋር ሲገባ ግን ሰማይ ነው። እነዚህ ሁሉ ፕሪቪሌጅ እንትኖች የሉትም። ሴክተሩ እንዲያድግ ከተፈለገ ይለቀቅ ነው ይከፈትም። አሁንም ታንቋል። እኔ የፖለቲካ ጉዳይ የምናምን ጉዳይ አይደለም፣ የኢንቨስትመንት ማበረታቻ ጉዳይ። እዚህ ሴክተር ላይ ያለው ለምንድን ነው የማይለቀቀው? እኛም ልምድ መውረስ እንፈልጋለን፣ እኛም ከሌሎች ሙያተኞች ጋር መስራት እንፈልጋለን፣ የእኛም ሴክተር እንዲያድግ ይፈል። አላደገም። አዎ ባያድግ ምን ይገርማል? ከማን እንውረስ? ከማይበረታቱ ዘርፍ ነው የሚለው ይሄን መጀመሪያ የኢትዮጵያ ብሮድካስት ባለስልጣን ይሄንን አስነስቼላችኋለሁና ከዚህ በኋላ ኑ ይሄን ህግ አውጥቻለሁ እንዲህ ተደራጁና ኑ እንዲህ ስሩ ቢል ምናልባት የአንድ ሳምንት ጉዳይ ነው። የማስታወቂያ ጉዳይ ውሳኔ ሲሰጥ ፖሊሲ ሲወጣ ምናምን እሱንም አብሮ የማማከር ምክንያቱም አለባለቤቱ የሚባል ነገር አለ። ባለቤቱ ያውቀዋል። ስለዚህ ለፖሊሲም ግብዓት ሊሆን ይችላል እና ማህበሩን በዛ ልክ እንዲያው እንፈልጋለን። መንግስት የማስታወቂያ ባለሙያዎች ማህበራት መመስረት ራስን በራስ ለማስተዳደር በህግ አውጪ አካላት ውሳኔ ላይ ሙያዊ ጫና ለማሳደር እንዲሁም ኃላፊነት የሚሰማቸውና ሙያዊ ስነ ምግባርን የጠበቁ ማስታወቂያዎችን ለመስራት ያግዛል ያሉት አቶ መቅደላ፣ ለዚህም የሌሎች ሀገራትን ተሞክሮ በማንሳት
በምሳሌነት ያጣቀሳሉ። የደቡብ አፍሪካው የኮሙኒኬሽን ኤንድ አድቨርታይዚንግ አሶሲኤሽን የሚሰራው አንደኛው ምንድነው? የማስተዋቂያ ድርጅቶች በአግባቡ እየተከፈላቸው ነው ወይ? የሚከፈላቸውስ ፍትሃዊ ነው ወይ? የሚሰጣቸውስ የአየር ሰዓት በአግባቡ ማኔጅ እየተደረገ ነው ወይ የሚሉትንም ነገሮች ያያል ማለት ነው። ከዛ ባለፈ ደግሞ በተቋሙ የተለያዩ ሽልማቶችንም ያዘጋጃል። በአመት ደረጃ ኢንቨስትመንት እንደ ጥቅምም እንደ ፍላጎትም መከበር አለበት። እንዲከበር ግን እነኛ አይነት አሶሲኤሽኖች ግፊቱንም አቅሙንም መፍጠር ይችላሉ ማለት ነው። የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር የሆኑት ዶክተር ጌታቸው ድንቁም ባለስልጣን መስሪያ ቤቱ ምቹ ሁኔታዎች እንዲፈጠሩ እንደሚሰራ ተቆመው ይህ የውይይት መድረክም የገዛው አንድ አካል መሆኑን ገልጸዋል።